ደህና ነዎት? ደግ ነኝ። እኛው አደኩ ተመስገን። እስቲ በፊት የቱ ጋር ነበር የሚኖሩት? በኃይለ ስላሴ ጀምሬ እዚህ ነኝ። ይሄ ቦታ ነው፣ በዚህ የኖርበት ቦታ ነው ተብዬ ነው መንግስት መጥቶ ይሄ ቤት የሰራልኝ። እዚህ ጓሮ በኃይለ ስላሴ ጊዜ እዚህ ጓሮ የነበርኩበት ቤት እጓሮ እዚህ እድሜውን ጨርሶ ፈረሰ። እድሜውን ጨርሶ የጣራው ቆርቆሮ ደቆ ተዳቆ ረገፈ። የግድግዳው ምድር ዝናቡን አደው እና መንግስት ተዛ አንስቶ ተፈረሰው ቤት አንስቶ መንግስት ይህን ሰጥቶ እዚህ ያስቀመጠኝ። አሁን እዚህ ተተቀመጥ ወደ 4 ዓመት ነው ሊሆን ነው። ይሄ ቤት ቆንጆ ነው ከዛኛው? ይሄ ቤት ይሻላል ወይስ የድሮ ቤቶት? የቱ ቤት ይሻላል? አሁን ያሉበት ነው ቆንጆ ወይስ የበፊቱ የፈረሰው? ምኑ ቤቱ? ቤቱ ቆንጆ ቤት የትኛው ነው? ቤቱ የ20 ዓመት ወጣት ኮኜ ጀምሬ የኖርኩበት ነው። ይሄ ቦታው የ20 ዓመት ወጣት ኮኜ የኖርኩበት ነው። ዘካርያስን ያውቁታል? ዘካርያስ ይሄ ቤቱ አዲስ እንደገባው ቤቱን ሊያጠዳ መጣ። ወታደር ነው። ይሄን ይሄ ቤቱ ተሰርቶ ተዚህ የተፈረሰው ቤት እዚህ ስገባ ይሄን ቤቱን እያጠዳ ሊኖር መጥቶ ለእኔ ልጅ ሆነ። እኔ ጉልበቴና ይሄ ጉልበቴና ጉልበቴ አይቆምም አይራመድም። ይሄ ስለዚህ ዘካርያስ ነው በደንብ የሚንከባከቦት? ዘካርያስ ነው በደንብ የሚንከባከቦት? ኧረ መጣም የቤቱን ጥዳት ጠብቆ የቤቱን ጥዳት ጠብቆ ቤቱንም የግድግዳውን ቀለም አስቀብቶ ኮርኒስም አስገባው። ዘካራት ነው ይሄ ኮርኒሱ ያስገባው፣ የጣራው ኮርኒስ ግድግዳውን ቀለም ያስቀባው። ቤቱን እያጠዳ ይዞኝ ኖረ። ዘካራት ነው ወይ መመረቅ ብቻ ነው እንዴ? ሆይ መመረቅ ሌሊትና ቀን ጠሎት እያደረግኩ ይኸው ሙሽራ ገባ። የሰርጉ ዕለት ጠዋት መጥቶ ኑ እርሶ ቁጭ ብሎ የመረቁኝ ነው ብሎ የሰርጉ ዕለት ተሞሸረበት። ሙሽርነት ተሞሽሮታለበት ሙሽርነት። የሰርጉ ቀን መኪና ይዞ መጥቶ አቅፎ ወስዶ እርሶ ቁጭ ብለው መርቀኝ ነው ብሎ ቄሱም መጡ። እዛ ነጭ በነጭ ልብስ ነጭ ጫማ ተቀስቶ ይኸው ነጭ ጫማ፣ በጣም ቆንጆ ነው። ይኸው ነጭ ጫማ ተገዝቶ ነጭ በነጭ ልብስ ተገዝቶ የሙሽሮቹ ቀን ሰርጉ ጋር መጥቶ በመኪና ወሰደኝ። የሰርጉ ዕለት ጠዋት መጥቶ በመኪና ወሰደኝ። እሶ ቁጭ ብለው መርቁ ይሄዱና ብሎ አሁን ምን ይቸግሮታል? ያ እኔ ምንም አይቸግረኝ። አሁን ዘካራት አለ ምንም የቸገረኝም አንድ ነገርም የለ። ወተቱን እርጎ እያመጣ ፍርጅ ሞልተዋል። አንቺም አመጣሽ ወተቱን ፍርጅ ጭማቂ ቢሪንዳ ጭማቂ ያመጣል። ቢሪንዳ ጭማቂ ያመጣል። ሁለተኛ እርጎ ወተት ያመጣል። ሶስተኛ ሙዝ ያመጣል። አራተኛ ብርቱካን ያመጣል። ሁሉም ሙሉ ነው። ሁሉንም ያመጣል። ይሄን ሁሉ አልበላም። እኔ ግን እኔ ሙዙን ስበላ ያመኛል። መልሰው ውሰድ እላለሁ። ሙዙን ስበላ እርጎ እየተስማማኝ እርጎውን እጠጣለሁ። ጭማቂው ደግሞ ጣፋጭ ስለሆነ ደም ብዛት ይመጣብኛል ብዬ አልጠጣም። ወተቱን እርጎውን እጠጣለሁ። ይኸውልሽ በፊት የሚኖሩበት ሽንት ቤት ነበረ። ከኛ ቤት ቀጥሎ እንደዚህ የተያዘ ጉድጓድ አለው። ጉድጓዱ ተከድኖ ነው ውስጡ የነበሩት። ከዛም በኋላ ነው ጣራው ሲያፈስ ነው የአካባቢ ሰው አዋጥቶ የተሰራላቸው። ዘካርያስ ከሞት ነው ያነሳቸው ማለት ይቻላል። እኔ የለሁም አደራም ብዬ ነበር የሄድኩት። ልጆችም ስለሆኑ እንትን አላሏቸው። በጣም ተጎድቶ ቤታቸው አፍሶባቸው መውጣት አቅቷቸው እና በሸክም ነው የወጡት እና እነ ዘካርያስ ከሞት ነው ያወጧቸው ማለት ይቻላል። በጣም አዎ፣ በጣም በእውነት ለዘካርያስ እኔ እንጃ ምን ብዬ እንደምናገር አላውቅም። እግዚአብሔር ብቻ ይባርከው ነው የምለው በአጠቃላይ። እኔ ነው ግን እኔ ማለት እኔ እንደ እናቴ ነው የማያቸው። በጣም ወዳቸዋለሁ። እኔ እንጃ መረዳዳት ቢኖር ሁሉም ቢተባበር አቅመ ደካማ ካለ በየአካባቢው ላይ ቢረዷቸው የሚበሉትን ቢሰጧቸው
ቢንከባከቧቸው ሰላም ቢሏቸው ገብቶ ባይዋቸው ደስ ይለኛል። እኔ በጣም እኔ እንጃ እኔ በጣም ትልቅ ሰው በጣም ህፃናትና ትልቅ ሰው በጣም ወዳለሁ። እኔ እንጃ እኔ ባህሪ ነው መሰለኝ አላውቅም፣ ግን ትልቅ ሰው በጣም ያሳዝነኛል፣ ህፃናቶችም በዛ ላይ ያሳዝነኛል። ስለዚህ አሁን እሱ በጎ ተግባር ሲያደርጉ ምንም አላወጡም ካለን ላይ ነው እናንተ እኛ ከምንበላው ነው እንጂ እኔ ለሳቸው ብዬ እኔ ሳንቲም አውጥቼ ያረኩት ነገር የለም። ግን ባፈላም ብሰራም አብረን ነው የምንካፈለው። እኔ ብቻዬን እኔ እንጂ እሳቸው የሚሉት ነገር ያለው ያለውን በቤት ያለውን ቆሎም በላ ቂጣም በላ ቢያካፍል ደስ ይለኛል። ወጣቶች አሁንም እያረጉ ነው። በጣም ብዙ ወጣቶች አቅመ ደካማን እያዩ ነው፣ እየጎበኙ ነው፣ እየረዱም ነው። ግን በዚህ ሁሉም ቢቀጥል ደስ ይለኛል። ሁሉም ወጣት አይቶ ባያልፍ የወደቀ ሽማግሌም ሆነ አሮጊትም ሆነ ህፃናትንም ሆነ አይተው ባያልፉ ደስ ይለኛል። ተመልካቾቻችን እንግዲህ ሳምንታዊ የበጎነት ዝግጅታችን ወደ እናንተ እየደረሰ ነው የሚገኘው። አሁን እንግዲህ ንስሮች የበጎ አድራጎት ማህበር የሚሰራቸውን ስራዎች ወደ እናንተ እያደረስን ነው የምንገኘው። እንግዲህ ከሚሰራቸው ስራዎች አንዱ እንደዚህ አረጋውያንን በየቤታቸው የመንከባከብ ቤታቸውን የማደስ እንዲሁም ሌሎች ነገሮችን የማሟላት ስራዎችን ነው። እማማ ዝናሽ እንግዲህ በተለያዩ ማህበራዊ ሚዲያዎች የምናውቃቸው እማማ ዝናሽ ቤት ተገኝተን እሳቸውንም እነዚሁ ንስሮች የተባሉት የበጎ አድራጎት ማህበራት ይረዷቸዋል። እንግዲህ ከእሳቸው ጋር ከማማ ዝናሽ ጋር ይህን የመሰለ ቆይታ አድርገናል። እንግዲህ አሁንም ዝግጅታችን አላበቃም። ሌሎች ደግሞ እንደዚሁ የሚረዷቸው ሰዎች ጋር ሄደን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። መረዳዳት ቢኖር ሁሉም ቢተባበር። ተመልካቾቻችን በጎነት የተሰኘው ዝግጅታችን እንግዲህ ወደ እናንተ እየደረሰ ነው የሚገኘው። ቀደም ሲል ማማ ዝናሽ ቤት ተገኝተን እንግዲህ የተለያዩ ከማማ ዝናሽ ጋር ቆይታ አድርገን ወደ እናንተ ስናደርስ ቆይተናል። አሁን ደግሞ ማማ ሶፊያ የሚባሉ እዚሁ እንግዲህ አዲስ ከተማ ክፍለ ከተማ ላይ ልዩ ስሙ 31 ቀበሌ በተባለ ቦታ ላይ ተገኝተን እንግዲህ ማማ ሶፊያ ጋር ትንሽ ቆይታ እናደርጋለን። ማማ ሶፊያ እንግዲህ በህመም ምክንያት የመውደቅ አደጋ አጋጥሟቸው ብዙም መናገር ላይችሉ ይችላሉ፣ ግን ልጃቸው ፍቃዱም እንግዲህ ያለውን መረጃ ይነግረናል። ንስሮች የበጎ አድራጎት ማህበር ያደረጉት እንግዲህ በየአካባቢው ያሉ በዚህ አካባቢ በተለይ በአዲስ ከተማ ክፍለ ከተማ የሚገኙ አረጋውያንን ጧሪ ቀባሪ የሌላቸውን እርዳታ ያደርጋሉ። እንግዲህ በዚህም ቤት ተገኝተን ቤቱን የማደስ እንዲሁም ደግሞ የቤት እቃዎችን የማሟላት ስራዎች እንዳከናወኑላቸው ከልጃቸው ፍቃዱ ጋር እንዲሁም ደግሞ ከማማ ሶፊያ ጋር ቆይታ የምናደርግ ይሆናል። አብራችሁን ቆዩ። ዘካሪያስን ያውቁታል? እርሱ ምን አረጉሉት? እስቲ ምን ደገፉት? እስቲ ንገሩን፣ እሱን ንገሩን። እርሱ ወይንም ስማ ነገር ትምህርትም የለኝም። ምን አላረጉልኝ ነገር ምንም የለ። ሁሉም ነገር አረጉልኝ። በምንድን ነው የሚተዳደሩት እርሶ? ምንድን ነው ገቢዎት? ምንም ነገር የለኝም። ምንም ነገር ምንም ነገር። እግዚአብሔር ነው የሚያኖረኝ፣ ፈጣሪ ነው የሚያኖረኝ። እናንተን ተማምጬ እንደ እናንተን ማምትን ብዬ ነው የምኖረው። ስለዚህ አሁን ደስ አለዎት? እንግዲህ ቤቱ ታድሷል፣ እቃው ሞልቷል። አይ እድሜ እናንት እድሜ እናንት ንሳቅምም የለኝም ምንም የማን ድሃ ነኝ። ደስታዬ ሁሉም ነገር ተደርጎልኛል። ሁሉም ነገር ክብር ለእግዚአብሔር፣ ክብር ለመድኃኔዓለም። መረዳዳት ቢኖር ሁሉም ቢተባበር። እኔ በፊት ያው አንዳንድ ስራዎች ነበር። አሁን የቀን ስራ ነው የምሰራው። ገባሽ? ከእያንዳንዱ ሲሄድኩ የቀን ስራ እየሰኩ ነው የምኖረው ማለት ነው። እንደዚህ ስለ እናትና ስለ አባት አጫውት። ያው ማዘር ማለት ነው የመርካቶ ስራ እየሰራች ምናምን ትገባ ነበር የሆነ ጊዜ ማለት ነው። ከዛ በአጋጣሚ ትወርቃለች። የሆነ ፓራላይዝ ኬስ ነው ምናምን ብሎ ሐኪሞች ምናምን እና በሕክምና ላይ ነበር ስማት ሕክምና ነጻ ነው። ከዛ ጊዜ ቤት ውስጥ ምንም አልነበረም። ያ ከጎረቤቶችም ከምናምንም እኔ እየተለማመጥኩ ማለት ነው መቼም እድሜ ለማቆየት ነው። ከዛ እንደ አጋጣሚ ደግሞ እግዚአብሔር ይስጣቸው እነሱም እኛ ጋር ደረሱልን፣ ያለውን ነገር ቤቱ ማደሱልን። እንደዚህ አልነበረም። አሁን እንደምታየው አልነበረም። እናንተን ማስገባት አይችልም ነበር የቤት በእውነት ከመናገር ማለት ነው። ይህን አያስገባም ነበር። እነሱ ግን እግዚአብሔር ይስጣቸው ለኛ ብዙ ነገር አድርገውልናል። እንደዛ ነው አሁን እየኖረ ያለው እግዚአብሔር ይመስገን። ሰውም አሁን እየደገፋቸው ነው። ሰውም እኔም አንዳንዴም እየወጣሁ የቀን ስራ እየሰራሁ ነው እመጣለሁ ማለት ነው።
እንደዛ ነው ነው የሚኖረው ማለት ነው። እግዚአብሔር ይመስገን ብዙ ለውጥ አለው። ክብር ይስ መድኃኒዓለም። እሷም እየታከመች ነው። ህክምናም ገንዘብ ከነሱም ይሰጡኛ ሳከምኳት ነው። እሷ እንደዚህ ማውጣት ይችልም ነበር። አሁን ለምሳሌ ፊዚዮቴራፒ የሚባል ነገር አለ። እሱ በእሱ እንቅስቃሴ እያደረገች ነው እንጂ እዚህ ጋር ነበር የታመምኩት ማለት ነው። አሁን ግን እግዚአብሔር ይመስገን በሳምንት ሶስቴም ፊዚዮቴራፒ እያሰራው እየመጣው ነው። እንቅስቃሴም እያደረገች ነው። ክብር ይስ መድኃኒዓለም ማለት ነው። አባት ያው ትንሽ አሞታል፣ ሽንግልና አሞታል። አሁን እሱም ህክምና ያደርጋል። በእርግጥ አሁን እንቅልፍ ወስዶታል። እሱም ህክምና ያደረገ ነው። እንደዚህ ነው የሚኖረው ማለት ነው። አንደኛ ታድሷል፣ ዊንቸር ገብቷል። ይሄኛው የልብስ ማሽን የምታየው እንደሱ ነው ያመጡልን። እንደገና የፍራሽ እነሱ ናቸው። ይኸው ብትገቢም እዚህ ጋር መኝታ አለ፣ የፋዘር መኝታ። ሁለት ዊንቸር አምተውልናል። በቃ ብዙ ነገር አድርገውና በሀሳብም በእውቀትም በሁሉም ነገር ደግፈውና ማለት እግዚአብሔር ይስጣቸው። ከሁሉም በላይ ጤና ነው ለሰው ልጅ ማለት ነው። ጤና ይስጣቸው ነው ብለው እስቲ እነ ዘካርያስ እንግዲህ በአካባቢያችሁ ያሉ ወጣቶች ናቸው። በአካባቢ የተቸገሩ አረጋውያንን እንደዚህ ጧሪ ቀባሪ የሌላቸውን ህጻናትም ሴቶችንም እንዲሁም የተለያዩ ሰዎችን ይረዳሉ። እስቲ እንደዚህ መደረጉ ያለው ስሜት ምን ተሰማክ? እስቲ በጣም ደስ ነው የሚለው መግለጽ እኮ አይንትን በቃ ከደስታ የተነሳ መግለጽ ይከብዳል። እንዲህ ነው ማለት ስለሚከብድ በጣም ደስ የሚለው እንደውም እግዚአብሔር ይስጣቸው። እንደነሱ ማለት ወጣቱ ተደራጅቶ የሆነ ነገር አድርጎ በአካባቢ ያለው ነገር ቢረዳ፣ ለምሳሌ ጎረቤት ለጎረቤት ቢጠያየቁና የሆነ ነገር ቢረዳ ደስ ይለኛል። በጣም ደስተኛ ነኝ ማለት ነው። እንደዛ ነው እናቴ። እስቲ ሌሎች ወጣቶችም እንደነ ዘካርያስ አርአያቸውን ተከትለው እንዲረዱ በአካባቢያቸው ያሉትን እንዲደግፉ የምታስተላልፈው መልእክት ካለ? አም ማስተላልፈው መልእክት በቃ ትልቁ ነገር መናገር ነው። ለሰው ልጅ ሲናገር መዋየት ካለ ማን ከማን ይብሳል፣ የትኛውን ሰው እንደገፍ የሚለው ነው መጀመሪያ ሀሳብ ነው። አንድ ወጣት ሀሳብ ካለው ማለት ያ ሀሳብ ምንድነው ጥሩ ነገር ማመንጨት ነው። ከአይምሮ ጥሩ ነገር ሲመነጭ ማለት ነው እስኪ የተቸገረውን እንርዳ፣ ምን እናርግ የሚለው ቢሰባሰቡና የሆነ ነገር ቢያደርጉ ደስታ ነው። ለውጥ የሚመጣ ጥሩ ነገር ይመጣል። ሰው ከተባበረ የማይደረግ ነገር ምንም የለም ነው መሰለኝ።